የቀድሞ የኢንሳ ዋና ዳይሬክተር ሜጀር ጀነራል ተክለብርሃን ወልዳረጋይ የሰሞኑ አወዛጋቢ ንግግር የህውሃት አቋም አይደለም ሲሉ አቶ ጌታቸው ረዳ ተናገሩ። አቶ ጌታቸው ረዳ ከሲራራ ጋዜጣ ጋር ባደረጉት ቆይታ ነው የሜጀር ጀነራል ተክለብርሃን ንግግር ወይም ያራመዱት አስተያየት የግለሰቡን አቋም እንጂ የፓርቲው አይደለም ሲሉ ተናግረዋል። በጉዳዩ ላይ ለምን ማስተባበያ አልሰጣችሁም በሚል ለቀረበላቸው ጥያቄ ማንንም ግለሰብ ተነስተው በዘባረቀ ቁጥር ፓርቲው ምላሽ መስጠት የለበትም ግለሰቡ የፈለጉትን ብለዋል። ያ የግለሰቡ አቋም ነው ፓርቲውን አይመለከትም ሲሉ ሜጀር ጀነራል ተክለብርሃን ከፓርቲው ጋር የሚያገናኛቸው ነገር እንደሌለና የፓርቲውም አባል አለመሆናቸውን ጨምረው ተናግረዋል። ሜጀር ጀነራል ተክለብርሃን ወልዳረጋይ የሰሞኑ አወዛጋቢ ንግግራቸው ምንድነው ብለን መለስ ብለን ስናይ ከትግራይ ሚዲያ ሃውስ ጋር ያደረጉት አወዛጋቢ ቃለ ምልልስ በትግል ላይ በነበሩበት ወቅት ትግራይን ነጻ ለማውጣት እንጂ ኢትዮጵያ ንጻ ለማውጣት ሲሰሩ እንዳልነበረ አማርኛ ቋንቋን ለመልመድ ያጠፉት ጊዜ በእጅጉ እንደሚቆጫቸው መግለጻቸው ከሰሞኑ መነጋገሪያ መሆኑ ይታወሳል። ከዚሁ ጋር በተያያዘ በዛሬ እትሙ አዲስ ጊዜ መጽሔት በሰበዝ አምዱ ላይ ብሩክ ከበደ የተባሉ ጸሐፊ ስለዚሁ የቀድሞ የኢንሳ ዋና ዳይሬክተር ሜጀር ጀነራል ተክለብርሃን ወልዳረጋይ ያሰፈረው ጽሑፍ አለ። በርዕሱም ባህላዊው ጀነራል በክብር መክሰምም ክብር ነው ሲልም ለጽሑፉ ርዕስ ሰጥቷል። በዚህ ጽሑፍ ላይ ባህላዊው ጀነራል በቴሌቪዥን መስኮት ብቅ ብለው ቃለ ምልልስ እየሰጡ ያሉት በዳበረ የአማርኛ ቋንቋ ሆኖ ያለ አማርኛን ማወቂ ይቆጨኛልን ምን አመጣው ሲሉም በጽሑፋቸው መሃል ላይ አስፍረዋል። ሙሉ ጽሑፉን እንደሚከተለው እናቀርብላችኋለን። ይህ ጽሑፍ በአዲስ ጊዜ መጽሔት በሰበዝ አምድ ስር የወጣ ነው። ባህላዊው ጀነራል በክብር መክሰምም ክብር ነው በሚል በዚህ ጽሑፍ ላይ ኮሮና ወይም ኮቪድ-19 የዓለም ስጋት ሆኖ ብቻ ሳይሆን ያለ ርህራሄ የሀገራት ህዝቦችን እየረፈረፈ በሚገኝበትና የቀብር ቦታ ችግር መንግስታትን እያስጨነቀ ባለበት ወቅት የሀገራችን ፖለቲከኞች ብልጭ ድርግም የሚል ፖለቲካዊ ሐሳብን መስጠት አላቋረጡም ይላል አዲስ ጊዜ መጽሔት በሰበዝ አምድ ጽሑፉ። ነገሩ ፖለቲካዊ ሞት ላለመሞት የሚደረግ ጥረት በመሆኑ በፖለቲከኛ አይነ ሲታይ ትክክል ሊሆኑ ይችላሉ። ትክክል የማይሆኑት ግን ህዝብ ተዘናክቷል ወይንም ልብ ሊለው አይችልም በሚል ድንገት ብቅ ያሉ የሚያስተላልፉት መልእክት በዋዛ ፈዛዛ ይታለፋል ብለው የሚያስቡ ከሆነ ነው ይላል ጸሐፊው ብሩክ ከበደ። ይሄን እንድል ያስገደደኝ ከሰሞኑ ባህላዊው ጀነራል ከተባሉት የቀደመው ህውሃት ጀነራልና የኢንሳ ዳይሬክተር የነበሩት ግለሰብ ህውሃት የሰራው ስራ ከተጠያቂነት እንደማያስመልጠው አውቀውና ትግራይ መቀሌ መሽገው ከሸዋ የተባረሩ መሳፍንቶች እያለ ህዝቡ ከሚያላግጥባቸውና በአሁን ጊዜ በቁጥጥር ስር ከዋሉት የሜቴክ ዋና ስራ አስፈጻሚ ከነበሩት ከጀነራል ክንፈዳኛው ጋር ወደ ሱዳን ሊጠፉ ሲሉ መንገድ ላይ ተይዘውና በኋላም ሰብልዬ በተባለችው ቢጫ ሄሊኮፕተር ወደ አዲስ አበባ ከተጋዙት ጀነራል ክንፈዳኛው ጋር የነበሩት ጀነራል እንደ መሰሎቻቸው ህዝብና ሀገር ላይ የዘረፉትን ሀብት በተከለሉበትና እንዲሁም በኃይል ባመጡት ፍትሃዊ ፕሮፓጋንዳና መሰል የዘረኝነት ብሔር ተተበተበ ግራና ቀኝ እንዳያይ አድርገው ካቋረጡት ህዝብ ጉያ ውስጥ በመወሸቅ ቢያንስ በዝምታ ውስጥ የጊዜን ፍርድ ከመጠበቅ ይልቅ ኢትዮጵያንና ኢትዮጵያዊነትን የሚያጎሽ ንግግር በማስደመጥ የህዝብና መንግስትን ትዕግስት በመፈታተን የህዝብ ራስ ምታት ለመሆን እንደተለመደው ተከስተዋል ይላል ጸሐፊው። በተለይ ደግሞ ህውሃቶች ከህዝብ ጋር ብሽሽቅ የሚይዙት ሆነ አመራር ላይ ያለውን አዲሱን የለውጥ ኃይልን አናስተኛውም በሚለው የራሳቸው ቫይረሳዊ ሐሳብ የሚቃወሙት አዲሱ አመራርና ህዝቡ አንዳች ምርታ ሳይቶ ስኬት ሲታይ ህውሃታውያን ለኮስ የሚያደርጓት ጸብጫሪ ንግግራቸው ሁሌም ትገርመኛለች። ሰሞኑን የአማራ ክልል አመራር ከፋኖ ኃይል ጋር የነበረውን ውጥረት ባበረደበት ማግስት እኚሁ ባህላዊ ጀነራል በቴሌቪዥን መስኮት ብቅ ብለው የተበላባቸውን ፖለቲካዊ ሲስተም ተንፍሰው ተመልሰው ወደ ጎሪያቸው ገብተዋል ይላል በአዲስ ጊዜ መጽሔት
ብሩክ ከበደ የተባሉ ጸሐፊ ባሰፈሩት ጽሑፍ ከጀነራሉ ንግግር በኋላ የጀነራሉ ባህላዊ ማዕረግ ይነጠቅ ከሚለው ጀምሮ በስማቸው አሊያም በሀብት ስማቸው ወይም ወኪላቸው ያፈሩት ንብረት ይወረስ እስከሚለው ድረስ የዘለቀው ጥያቄ ሁሉ በሰፊው የናኘ ነው። ለመሆኑ ባህላዊው ጀነራል ባለቤታቸውንና ልጆቻቸውን ወደ ካናዳ አስኮብለው ልጆቻቸው የባዕድ ቋንቋና ባህል እንዲለምዱ ሲያስገድዱ በኢትዮጵያ ቋንቋ ላይ ለምን ዘመቱ? ለምን አመጹ? የሚለውን መሰረታዊ ጥያቄ ለሚያነሳ ባጭሩ መልሱ እኔ ከሞትኩ ሰርዶ አይብቀል የሚለው የአህያይቱን እርግማን መሆኑ እውን ነው። ለኢትዮጵያ ለእልና ታሪክ የቆሙትን የታላቁን ህዳሴ ግድብ አሰሪ አስተባባሪ ኮሚቴ ሰብሳቢን አደገኛ የሆነ የጥላቻና ብሔር ተኮር ወይም ግለሰባ የትግራይ ተወላጅ ናቸው ዘለፋ በመፈጸም ከኛ የተለዩትን እናወግዛለን ብቻ ሳይሆን እናጠፋለን አይነት የህውሃትን ስረ መሰረት መመሪያ እንዳለ ያወረደው ባህላዊ ጀነራል ባለፉት 27 አመታት በነበረው ጉዞ ህውሃት መራሹ ኢሃዲግ ከእሱ ምርጫና ብልጫ ውጪ ማንንም ዝር እንዳይል አጥሮ የዘጋ እንደነበር በሚገባ ያስመሰከረልን ነው ይላሉ ጸሐፊው። ባህላዊ ጀነራል አማርኛ ለመማር ያሳለፍኩት ጊዜ ይቆጨኛል ሲሉ በአማርኛ ላይ ያላቸውን ጥላቻ ሳይሆን አማርኛ ተናጋሪ በሆነው ህዝብ ላይ ያላቸውን ስር የሰደደ አደገኛ የእልቂት መልእክትና እንዲሁም ከህሊናና ከፍርድ ተጠያቂነት እንደማያመልጡ ለማወቅም እጅግ የዘቀተውና በዘረኝነት የተተበተበው ውቀታቸው ማስተዋል ሊሰጣቸው አልቻለም። ማግለልና መፈረጅ ብሎም ለጥቃት መነሳት የናዚዝም አንዱ መሰረታዊ ዓላማና ግብ መሆኑ እየታወቀ ህውሃት መራሹ ኢሃዲግ ላለፉት 27 አመታት በማግለል በብሔርና በቋንቋ በመከፋፈል በኢትዮጵያ ላይ ያደረሰው ጉዳትና አደጋ አንሶ አሁንም የህውሃት ሰዎች የተከበረው የትግራይ ህዝብ ጉያ ገብተው አማራውን እየለኮሱት እየተተኳኮሱበት ሁለቱ ህዝቦች ወደ ጦርነት እንዲገቡ አድርገው እነሱ ስልጣንና የኑሮ ዋስትናቸውን ማረጋጋት እየፈለጉ ነው ይላሉ ጸሐፊው ብሩክ ከበደ። ሲቀጥሉ ባህላዊ ጀነራል ቋንቋ የሰዎች መግባቢያ እውቀት ማፍለቂያ ትልቁ ዘዴ ሆኖ ያለ አሁን ይቆጨኛል ማለትን ምን አመጣው ሲሉ በጥያቄ መልከት ያስቀምጣሉ። ደግሞ ጀነራሉ ቃለ ምልልሱን እየሰጡ ያሉት የዳበረ የአማርኛ ቋንቋ ሆኖ ያለ አማርኛን ማወቂ ይቆጨኛልን ምን አመጣው ሲሉም ይቀጥላሉ። ባህላዊ ጀነራል የስልጣን ቁንጮውን ተቆጣጥረው እንዳሻቸው ሲቆርጡና ሲፈልጡ ሲዘርፉና ሲያዘርፉ የኖሩትስ በአማርኛ ቋንቋ መልእክት አስተላልፈው በአማርኛ ቋንቋ ላይ በተጻፈ ደብዳቤ ላይ ፈርመው አልነበረምን? ምክንያቱም የፌደራሉ የሥራ ቋንቋ አማርኛ በመሆኑ። ባህላዊ ጀነራል አብሊና አጠጫቸው የሆነውን አማርኛን ብቻ ሳይሆን የረገሙት የታገልኩት ለትግራይ እንጂ ለኢትዮጵያ አይደለም ሲሉም ኢትዮጵያን እንደማያውቋት ነግረውናል። ለክናቸው ምክንያቱም ከትግራይ ውጪ አቅፎና ደግፎ አዲስ አበባ ያደረሳቸው እነ ታምራት ላይኔ ቡክርናቸውን የሸጡት ኢሂዴን መሆኑ አይካድምና ለዚህም ኢሂዴን ባይኖር ወደ መሃል ሀገር አንገባም ነበር ሲሉ የመሰከሩት የቀድሞ መሪያቸው መለስ ዜናዊ ቃልን እንኳን ለማስረገጥ አልፈለጉም። እዚህ ላይ እውነት አምልጧቸው ተናግረዋል። የሚገርመው ደግሞ በዚህ የኮሮና ግርግር ደጋግመው የሚያስነጥሳቸው ህውሃታውያን መብዛት የፖለቲካ ቫይረሱ ተጋብቶባቸው ለማስፋት ፈልገው ከሆነ እንደማይሳካላቸው ጠንቅቀው ያወቁም ይመስለኛል ይላሉ ጸሐፊው። ምክንያቱንም ሲያስረዱ የህውሃት ፖለቲካዊ ኮሮናን ህዝቡ አስቀድሞ ከአመታት በፊት አንድነታዊ ኳራንቲን ውስጥ ገብቶ ጸድቶ የወጣ ከመሆኑም በላይ ፖለቲካዊ ቫይረስ ያለባቸው ብቻቸውን ተጠቃለው ወደ ጽኑ የፖለቲካው ማገገሚያ መቀሌ ከገቡ አመታትን ያስቆጠሩ ነው። ከኚሁ ባህላዊ ጀነራል ባልተናነሰም የትግርኛ ዘፈን ተረስቶ ወይም ሆን ተብሎ ገሸሽ ተደርጓል የሚልም አንድ ህውሃታዊ በዚህ የኮሮና ትንቅንቅ ተከስቷል። ይኸው አሉላ ሰለሞን የተባለው ግለሰብ ይሄ ነው ሲል ባለፉት 27 አመታት ግምገማ በሚባለው አስረሽመች ወቅት ትግርኛ ሲዘፈን ወጥቶ ያልጨፈረን የሚገመግመው እጅግ የወረደው ድርጅት አውዳመት በመጣ ሰሞን አዲስ አበባ በየአደባባዩ ዳስ ጥላና በየፎቁ ስር እንዲሁም በየመዝናኛው ሁሉ ትግርኛ ዘፈን ከተማዋን የሲኦል ከተማ እስከሚያደርጋት ድረስ ድብልቅልቁን የሚያወጡበት የትዕዛዝ ዘመን አሁንም
ለምን አይመጣም? ጥያቄውም ሲነሳ ግለሰቦቹ ምን ያህል በሐሳብና በቅጀት መሃል ያለውን ልዩነት የማይረዱ ግብዞች እንደሆኑ ለማወቅ ነብይም ሆነ አይጠይቅም ይላሉ። ጻፊው ብሩክ ከበደ አዲስ ግዜ በተሰኘው መጽሔት በሰበዝ አምድ ስር ቴድሮስ ካሳሁን ማር እስከ ጧፍ የተሰኘውን ከአንድ ሚሊየን ብር በላይ ያወጣበትን ክሊፕና አልበሙን በገዛ ሀገሩ ላይ ለማስመረቅ ሚሊኒየም አዳራሽን ጠይቆ ተከልክሎ ሂልተን ሆቴል አስፈቅዶ ስራውን ለማቅረብ ሰዓታት ሲቀሩት እዛም እንዲከለከል ተደርጎ ነገር ግን በዛው እለት አንዲት የትግርኛ ዘፈን ያሳተመች ድምጻዊት በሰረገላ ከተማውን እየዞረች ዘፈኗን እንድታስተዋውቅ ሲደረግ አረ ይሄ ነገር ፍትሃዊ አይደለም ያጋጨናል ያላለ ህውሃታዊ ትላንት የዘራውን ዛሬ እንደማያጭደው እንዴት እርግጠኛ ሊሆን ይችላል? ሌላው የኮቪድ-19 ሳይሆን ኮቪድ-20ኛው የፖለቲካ ቫይረስ ሆነው ደግሞ የተከሰቱት ዶክተር ጎይቶም ገብረ አናንያ የሚባሉት ናቸው። ህውሃት መራሹ ኢሃዲክ በዶክተርናና በፕሮፌሰርነት ብዛት ከዓለም አንደኛ ሳይሆን እንደማይቀር ለማወቅ በየጊዜው በተለያየ ሚዲያ ይህንኑ ማዕረግ ለጥፎ በመምጣት በሚያፈልቁት ሐሳብ የሚያሸማቀቁን ምሁር ተብዮች ማስረጃ ናቸው። ዶክተሩ የተናገሩትን ንግግር በጸረ ሽብር ህጉ በሀገር ክህደት የሚመለከተው አካል ክስ እንደሚመሰረትባቸው ይጠበቃል። ግለሰቦቹ ስልጣንንና ሀብት በእነሱ እጅ ከመጣ ሀገርና ህዝብ ለእነሱ ደስታ የማይሰጣቸው መሆኑን ህውሃት 42ኛ አመቱን ሲያከብር ይናገሩ የነበረውንና ያሳዩት የነበረውን ትርኢት በመመልከት ትውልድና ታሪክ ከትቦት ማስቀመጡ ሳይንስ ከዚሁ ባልተናነሰም እኚሁ ዶክተር የአባይን ግድብ ፕሬዝዳንት አልሲሲ ቢያስተዳድሩትና ቢቆጣጠሩት ደስ ይለኛል ሲሉ መናገራቸው ግለሰቡ ለግብጽ እንደማይሰልሉ አሊያም ግብጽ ቅጥረኛ አድርጋ ብትቀጥራቸው አገራቸውን አሳልፈው እንደማይሰጡ ምን ማስረጃ አለን? የሚያሳዝነው አሁንም በጣሊያን ግዜ ባንዳይ ነበሩ እነ ደጃዝማች ጉግሳ ኃይለ ሥላሴ ያሉ ግለሰቦች እዚህ ዘመን ድረስ ድኸው መምጣታቸው በእጅጉ ያሳዝናል። ከኮቪድ-19 ባልተናነሰም ያሳስበናል። ኮቪድ-19ን በተመለከተም አንዲት የህውሃት አባል ኮሮና የሚሉት አውቀው ምርጫው እንዳይካሄድ ነው ስትል የተናገረችውን በትግራይ ቴሌቪዥን ጣቢያ አስደምጣናለች። ይህች ሴት የዓለም ህዝብ ቀባሪ ዘመድና መቀበሪያ ቦታ አጥቶ መንግስታት በሚጨነቁበትና በሚያለቅሱበት ወቅት የተሰራችበትንና ቆማ የምትሄድበትን ሙትቻ የፖለቲካ ሂደት ደረጃዋን ብቻ እንጂ ሌላ ነገር እንደማያገባት የድርጅቱ አይነተኛ ማስረጃ ሆና ትታያለች። ከሁሉ የሚያሳዝነው ግን እነዚህ የኢትዮጵያ ጉዶች ታላቁን ህዝብ ለ27 አመታት እንዴት አድርገው እንደመሩት የሚያውቁት እነሱና እነሱ ብቻ መሆናቸው ነው። ሌላኛው ህውሃታዊ ደግሞ ጎጃም ከሚለማ የግብጽ ሲናይ በረሃ ቢለማ እመርጣለሁ። አቤት ክፋት! አቤት እርኩስነት! ለዚህ ሳጥናኤላዊ አባባል የትኛው ጸበልና ድግምት ሲፈውሰው ይሆን? ይሄ ሆምለስ ፖለቲሽያን ግብጽ ለፈጣሪዋ የምታቀርበው ኦሪታዊ መስዋዕት የሚያቀርብላት ከጎጃም ከፍተኛ ቦታ ጮቄና ከሰሜን ሸዋ ለሚሊዮን አመታት አባይ ተጠርጎ የተዘጋው አፈር እንደሆነ ይሄ ዶክተር ያውቀው ይሆን ሲሉ ይጠይቃሉ። ጸሐፊው ብሩክ ከበደ ጎጃም ከሚለማ ሲናይ በረሃ ለምቶ እስራኤልን ይጥቀም የሚል አስተሳሰብ ከያዘ ዶክተር የአንድ እናርጅናናው ጋገበሬ እውቀት በሚሊዮን እጥፍ ይበልጠዋል። ለዚህም ነው ከሀገሬ ምሁር ተብዮች ተራ ህዝብ ለአስተሳሰቡም ለድርጊቱም ሚዛናዊ የሚባለው። እንደ መውጫ ዛሬን አልፎ ነገ ጥፍር ውስጥ የሚያስደብቀን ድርጊት መፈጸም፣ ቃልን መናገር፣ ዞሮ ዞሮ ራስንም ቤተሰብንም አልፎ ተርፎም ማህበረሰብንና ህዝብንም ሊያስቀይም ሊያጎሽ እንደሚገባ ማወቅ አዋቂነት ብቻ ሳይሆን ብልህነትም ነውና ዛሬ አንድን ቡድን ወይንም ግለሰብን ብቻ በማስደሰት የበሉትን የህዝብና ሀገር ወጪት ለመስበር የሚደረገው ሙከራ ትርፉ ቅሌትና ውርደት እንጂ ሌላ ነገር ስለማያስከትል አሁንም ልብ ማለት ያስፈልጋል። ኢትዮጵያ ታሪካዊ ጠላቶቿን እንዴት መበቀል እንደምትችል ስለምታውቅበት መጠንቀቅ ያስፈልጋል። በክብር መክሰምም እኮ ክብር ነው ሲሉ ጽሑፋቸውን ይቋጫሉ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።